በአሁኑ ሰዓት በዚህ ምድር ላይ ኢንተርኔት የሚጠቀም ማንኛውም ሰው ይህንን ስም ያውቃል፣ ጎግል። በዚህ ዝግጅት ስለዚህ አስገራሚ ቴክኖሎጂ ድርጅት አመሰራረት የምንነግራችኋለን። አብራችሁን ቆዩ። ጎግል ተቀማጭነቱን በአሜሪካ ያደረገ በብዙ ዘርፎች ላይ የተሰማራ ቴክኖሎጂ ኩባንያ ነው። የተመሰረተውም ላሪ ፔጅ እና ሰርጅ ብሪን በተባሉ ሁለት ጓደኛሞች ነበር። እነዚህ ሁለት የዘመናችን ድንቅ የፈጠራ ባለሙያዎች በታዋቂ ስታንፎርድ ዩኒቨርሲቲ ተማሪዎች እያሉ ነበር ጎግል እንደ ፕሮጀክት አድርገው በ1996 ዓ.ም የጀመሩት። በዚሁ ዩኒቨርሲቲ የዶክትሬት ዲግሪ ተማሪዎች እያሉ የተገናኙት ላሪ እና ሰርጅ ዛሬ እጅግ ዝነኛ የሆነውን በቀን ከ6 ቢሊዮን በላይ ፍለጋዎችን የሚያስተናግደውን የጎግል ሰርች እንጂን የፈጠሩት በ1998 ዓ.ም ነበር። የጎግል የመጀመሪያ ስም ባከረብ ሲሆን ለመጀመሪያ ጊዜ በጥቅም ላይ የዋለው በስታንፎርድ ዩኒቨርሲቲ የመረጃ መረብ ውስጥ የሚገኙ ኮምፒውተሮች ያለ መረጃ ለመፈለግ ብቻ ነበር። ሚሽጋን በምትባለው የአሜሪካ ክፍለ ግዛት በማርች 26 1973 ዓ.ም የተወለደው ላሪ ወላጆቹ የኮምፒውተር ባለሙያዎች ነበሩ። ይህ ሁኔታ ስለ ኮምፒውተር እያወቀ በማደጉና በኋላም ሁለተኛ ዲግሪን በኮምፒውተር ኢንጂነሪንግ ለመማር ወደ ስታንፎርድ ዩኒቨርሲቲ እንዲሄዱ ምቹ አጋጣሚ ፈጥረውለታል። አባቱ ኮምፒውተር ሳይንቲስት እና የሰው ሰራሽ ክህሎት ሊቅ የነበረ ሲሆን እናቱ ደግሞ የኮምፒውተር ሳይንስ ፕሮፌሰር ነበረች። ከወላጆቹ ሙያ የተነሳ የልጅነት ጊዜውን በኮምፒውተር እና ኮምፒውተር ነክ በሆኑ ጽሁፎች በተሞላ ቤት ውስጥ ያሳለፈው ላሪ እያደገ ሲመጣ ለቴክኖሎጂ ያለው ፍቅር እየጨመረ ሄደ። የራሱ የቴክኖሎጂ ድርጅት የማቋቋም ፍላጎት ያደረበት ገና የሁለት ዓመት ልጅ እያለ ነበር። ወደ ስታንፎርድ ዩኒቨርሲቲ ሁለተኛ ዲግሪውን በኮምፒውተር ኢንጂነሪንግ ለማጥናት ከመግባቱ በፊት የመጀመሪያ ደረጃ ዲግሪውን በኮምፒውተር ኢንጂነሪንግ ከሚሽጋን ዩኒቨርሲቲ ተቀብሏል። የዶክትሬት ዲግሪውን በመስራት ላይ ያለ ከስራ አጋሩ ሰርጅ ብሪን ጋር የተገናኘው ላሪ ጎግል በመፍጠር ስራ ተጠምዶ የዶክትሬት ዲግሪውን ሳይጨርስ አቋርጧል። በኦገስት 21 በ1973 ዓ.ም በሩሲያ ዋና ከተማ ሞስኮ ከአይሁዳን ቤተሰብ የተወለደው ሰርጅ ብሪን በወቅቱ በሩሲያ ውስጥ በአይሁዳን ላይ ደርስ የነበረውን በደል ለመሸሽ ቤተሰቦቹ አገሪቱን ጥለው ገና የ6 ዓመት ልጅ እያለ በ1979 ዓ.ም ወደ አሜሪካ ተሰደዱ። በሩሲያ እያለ በሙያው የሂሳብ ሊቅ የነበረው አባቱ አሜሪካ ከመጣ በኋላ ሜሪላንድ ዩኒቨርሲቲ ውስጥ የሂሳብ ፕሮፌሰር ሆኖ መቀጠል የቻለ ሲሆን እናቱ ደግሞ የአሜሪካ የጠፈር ተቋም በሆነው በናሳ ውስጥ በተመራማሪነት ተቀጠረች። ሰርጅ የአንደኛ ደረጃ ትምህርቱን በሚከታተል ጊዜ በቤት ውስጥ ከፍተኛ የሆነ የጥናት የማስተማር እገዛ ከአባቱ ዘንድ ይደረግለት ነበር። የሰርጅ አባት ልጁ ልክ እንደርሱ የሂሳብ ሊቅ እንዲሆን ይመኝ ነበር። የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ በ1990 ዓ.ም አባቱ በሚያስተምርበት የሜሪላንድ ዩኒቨርሲቲ በመግባት የመጀመሪያ ዲግሪውን በኮምፒውተር ሳይንስ በሂሳብ ከፍተኛ ማዕረግ አጠናቀቀ። ናሽናል ሳይንስ ፋውንዴሽን ከሚባለው ታዋቂ የአሜሪካ ተቋም ባገኘው ነጻ የትምህርት እድል የዶክትሬት ዲግሪውን ለመቀበል ወደ ስታንፎርድ ዩኒቨርሲቲ በማቅናት ትምህርቱን በዚያ ቢጀምርም በዚሁ ትምህርት ላይ ያለ ነበር ላሪ ፔጅን የተዋወቀው። ጎግልን ለመፍጠር በጀመሩ ስራ ተጠምዶ እርሱም የዶክትሬት ዲግሪውን ላያቋርጥ ችሏል። ለትምህርታቸው የጥናት ፕሮጀክት ብሎ የፈጠሩት ድረገጽ ሰርጅ እንጂን የመጀመሪያ አገልግሎት በዩኒቨርሲቲ ኮምፒውተሮች ላይ የተወሰነ ነበር። የጎግል የመጀመሪያ ስምን ባክረብ ሲሆን በኋላ ደግሞ ጉጎል የሚሰኝ ቃል ፊደሉን ቀየር አድርገው ጎግል በማለት ሰይመውታል። ይህንንም ስም ለመጠቀም የተነሱበት ምክንያት ሲገለጽም የማስተቻ ዘዴያቸው ከመረጃ ጥልቀት ውቅያኖስ ውስጥ እንዴት አድርጎ እጅግ በርካታ መረጃዎችን ለተጠቃሚዎች ማቅረብ እንደሚቻል ለማሳየት ነው። በ1998 ዓ.ም ከወዳጅ ዘመድ $1 ሚሊዮን አሰባስበው ያቋቋሙት ይህ ኩባንያ ብዙም ሳይቆይ ነበር ተወዳጅ በመሆን እጅግ በርካታ ተጠቃሚዎችን ማፍራት የቻለው። ዋና መስሪያ ቤቱም የቴክኖሎጂ መናኸሪያ በሆነችው በካሊፎርኒያ ግዛት ውስጥ በምትገኘው ሲሊከን ቫሊ ያደረገው ጉግል በ2004 ዓ.ም ለመጀመሪያ ጊዜ የአክሲዮን ሽያጭ ለህዝብ በማቅረብ መስራቾቹን ላሪን እና ሰርጅን ከመቅስበት ቢሊዮነር ሊያደርጋቸው ቻለ። በመላው ዓለም ዝናን ያተረፈው ጎግል የሚለው ስም እያንዳንዳችን መጠሪያ እስኪመስል ድረስ የተለመደ ሆኖ በየቀኑ ከ6 ቢሊዮን በላይ ፍለጋዎችን የሚያስተናግድ ግዙፍ ድረገጽ ሆነ። ጎግል ከዚሁ ጋር በማያያዝ የጀመረው የኢንተርኔት ማስታወቂያ ዋና ገቢ ምንጭ እንደሆነ እስከዛሬ አለ። ለህዝብ ጥቅም ከዋለበት ከ1990ዎቹ ጀምሮ ከፍተኛ ተወዳጅነትን ያተረፈ ጉግል በጥቂት ዓመታት ውስጥ የፈጠራ ዘርፉን አስፍቶ በ2004 ዓ.ም ጂሜል የተሰኘውን እጅግ ተወዳጅ የኢሜል መጠቀሚያ ድረገጽ ለተጠቃሚዎች አቀረበ። በተጨማሪም በርካታ ተወዳጅነትን ካተረፉ ፈጠራዎች መሃል በ2005 ዓ.ም ይፋ የሆኑትን ጎግል ማፕ፣ ጎግል ብሎገር፣ ጎግል ሪደር ጥቂቶቹ ሲሆኑ በ2006 ዓ.ም ደግሞ ዩቲዩብን ከፈጠራዎች ላይ በመግዛት ጎግል የኢንተርኔት ኢንዱስትሪን በመሪነት ተቆጣጠረ። ከዚህም አልፎ አንድሮይድ ኦፕሬቲንግ ሲስተም፣ ስማርትፎንስ፣ ጎግል ክላስ፣ ነጂ አልባይ መኪና ቴክኖሎጂ፣ የሮቦት ምርምር፣ ሰው ሰራሽ ክህሎት፣ ፈጣን የፋይበር ኢንተርኔት፣ ሌሎች በርካታ ፈጠራዎች ውስጥ ተሰማራ።
ከኩባንያው እጅግ ማደግ የስራ እንቅስቃሴ መብዛት የተነሳ በኦገስት 2015 ዓ.ም ምረት መሪዎቹ ላሪ ፔጅ እና ሰርጂ ብሪን ለጎግል ስር ተሰባጥረው ያሉትን የተለያዩ ተቋማት በዋናነት የሚያስተዳድር አዲሱን ኩባንያ አልፋቤት ብለው በመሰየም አስተዋወቁ። የአሜሪካን ኢኮኖሚ ጠንካራ መሰረት ላይ ከገነቡት ተጽዕኖቸው ከፍ ካሉ አምስት ታላላቅ የቴክኖሎጂ ኩባንያዎች ማለትም አማዞን፣ አፕል፣ ሜታ እና ማይክሮሶፍት በግንባር ቀደምነት የሚመደበው ጎግል በአሁኑ ሰዓት በዓለም ዙሪያ 140 ሺህ የሚሆኑ ሰራተኞችን የቀጠረ ግዙፍ ቴክኖሎጂ ኩባንያ ነው። ያላችሁት ቢካበሻ የዩቲዩብ ቻናል ላይ ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የቤተሰባችን አባል ይሁኑ።